ከአዲስ አበባ 207 ኪሎ ሜትር ርቀን በኦሮሚያ ክልል ሻሸመኔ ተገኝተናል። ሻሸመኔ ተገኘንበት ዋነኛ ምክንያት ደግሞ የአዲስ ቢዝነስ ፕሮግራማችን የሰላም ውሃ ፋብሪካን አጠቃላይ ይዞታል እናስቃኛችሁ ነው። መቼ ተመሰረተ? በማን ተመሰረተ? ምን ያህል ሰራተኞች አሉት? ምርቱስ ምን ይመስላል? በዛሬ አዲስ ቢዝነስ እነዚህን ሁሉ እናስቃኛችኋለን ማለት ነው። ውስጥ ገባና ምን ይመስላል እናያለን። ተከታተሉ። ሰላም ሰላም እንደምን አለ? እንኳን በሰላም መጣችሁ። እንኳን ደህና ቆያችሁ። እንግዲህ ሰላም በማይባልበት ጊዜ መተናል። እውነት ነው። እንኳን ደህና ቆያችሁ ብለናል። ሰላም መጣችሁ። እሺ፣ እጃችን ታጥበን እንግባ። ታጥበን ነው የምንጀምረው? አዎ። እሺ፣ እዛ አካባቢ ሰፊ አርሶ አደር አለ። ስንዴ ያለ አካባቢው ላይ ስንዴ ለፋብሪካዎች ያቀርብ ነበር። ለፓስታ፣ መኮሮኒ፣ ብስኩት፣ ዱቄት ለሚያመርቱ ፋብሪካዎች ያቀርብ ነበር። ከዛ በፊትም እንደማናቸውም ኢትዮጵያዊ ያው ለመኖር ስል ሯሯጥ ነበር። ግን አካባቢው ላይ ያለውን ስንዴ ደግሞ እንጀራ ያርጌ ለፋብሪካዎች ያቀርብ ነበር። ከዛ በመቀጠል ያን ስራ ወደ ራሴ ያመጣው ፋብሪካ፣ የዱቄት ፋብሪካ ተመሰረተ። ያ የዱቄት ፋብሪካ ሲጀመር መጀመሪያ ላይ 330 ኩንታል የሚያመርት ነበረ። እነሱ በሶስት ዓመት ልዩነት ውስጥ ወደ 1800 ኩንታል እንዲያመርቱ ሶስት ፋብሪካ ሆኑ። የተሻለ የስራ እውቀትና አቅም ተፈጠረ ማለት ነው። ከዛ አካባቢው ላይ የሌለ ስራ ማፈላለግ ጀመርኩኝ። ስለ ውሃ ማጥናት ጀመርኩ። የሰላም ውሃን ለመስራት ግን ከአራት ዓመት በላይ ነው የፈጀብኝ። አካባቢውን በመምረጥ የተሻለ ውሃ የት ነው ያለው፣ በኢንዱስትሪም በመኖሪያም ያልተበከለ የት ነው ያለው እና ፕሮፌሽናል የሆኑ ሰዎችን በመያዝ ብዙ ቦታ ነበር እዛው አካባቢ ላይ ሲሽከረከርም የነበረው። ውሃ በአካባቢው እንደ ፋብሪካ ብዙም አይታወቅም ነበረ። አሉ ግን በትልልቅ አቅም አልተሰራም። እና እሱን የጋበዘኝ እንግዲህ ፋብሪካቹ በጣም ሰፊ ቦታ ላይ እንዳረፈ የሚታይ ነገር ነውና፣ መቼ ተመሰረተ? በማን ተመሰረተ? ምን ያህል ስፋት ነው ያለው? እንግዲህ ፋብሪካችን 2008 ላይ የጀመረ ሲሆን በምርት ማምረት የጀመረው 2008 ላይ ነው። እሺ። ከዛ ጀምሮ እስካሁን ያመረተ ነው ገናኘ። ፋብሪካው ያረፈበት ካሬ 14000 500 ካሬ ላይ ነው ያረፈው። መጋዘኖቻችን 8000 ካሬ ላይ ያረፉ ናቸው ማለት ነው። እስኪ ስለ ሰላም ውሃ ንገረን። በማን ነው የተመሰረተው? ሰላም ውሃ እንግዲህ ተሸመጉዴ ናሽናል ቦትሊንግ ካምፓኒ ነው የሚባለው። ተሸመጉዴ በሚባል ግለሰብ ወይም ባለ ሀብት ነው የተመሰረተው ማለት ነው። ጥሩ። እንግዲህ 2008 ከተጀመረ እንግዲህ ብዙ ሰራተኞች ይኖራሉ ብለን እናስባለን። ምን ያህል ሰራተኞች አሏችሁ ግን? አሁን የምንሰራው በሁለት መስመር ነው። አንድ መስመር ነበር በሰዓት 12000 በሚሰራ መስመር ነው የጀመርነው። አሁን ላይ በሁለት መስመር ነው ያለን። 40000 በሰዓት የሚያመርት መስመር ከአንድ ዓመት ከግማሽ በፊት ወደ ስራ የገባ ሲሆን በአሁኑ ሰዓት ላይ 561 ሰራተኞች አሉ ማለት ነው ስራ ላይ የሚገኙ። እሺ፣ አሁን ወስጥሽ ወደ ላብራቶሪ ነው። እሺ። ላብራቶሪ እንግዲህ ትሪትመንት ፕሮሰሱ ላይ በእያንዳንዱ የኳሊቲ ስቴጅ ወይም ደግሞ የትሪትመንት ስቴጆች ሳምፕል እየተወሰደ ደረጃውን ማሟላቱን እና ኖርማሊቲን ኮንፊርም እየተደረገ ለደንበኞቻችን ጥራቱን ጠብቆ እንዲሄድ የምናደርግበት ክፍል ነው። ያሉን ክፍሎች ኳሊቲ ዲፓርትመንት ውስጥ ማይክሮባዮሎጂ እና ፊዚኮ ኬሚካል ናቸው። እናመሰግናለን። ሰላም፣ እንዴት ነህ? እንተዋወቅ እስኪ። እሺ፣ ስሜ ሁንዱማ ድሪባ እባላለሁ። እሺ። የሰላም ውሃ የጥራት ክፍል ኃላፊ ነኝ። እሺ።
እንኳን በሰላም መጣችሁ ለማለት እንኳን ደህና ቆየ። እስኪ እዚህ ክፍል ውስጥ ምን እንደሚካሄድ ነገራን። እሺ አሁን ያለንበት ክፍል ፊዚኮ ኬሚካል ላብራቶሪ ነው የሚባለው። እሺ እንደምታዩት ኬሚስቶች አሉን፣ ፕሮፌሽናል የሆኑ ልጆች፣ ልምድም ያላቸው ልጆች ናቸው እዚህ የሚሰሩት። ሬጀንቶች አሉ፣ ኢኩፕመንቶች አሉ ለቴስቱን የሚያስፈልጉን ወይም ለመስራት ለሚጠቅሙ ሁሉንም ኢኩፕመንት እና ሬጀንቶቹን አሟልተናል። እዚህ የሚሰሩ ቴስቶች ያው እንዳልኩሽ ፊዚኮ ኬሚካል ላብራቶሪ እስከሆነ ድረስ ሳምፕል ከሶርስ ጀምሮ ማለት ነው ሳምፕል ይወሰዳል። ከዛ በኋላ ደግሞ ፕሮሰስ ላይ ውሃው ትሪት ሲደረግም እንደዛው ፕሮሰሱ ላይ ሳምፕል ወይም ናሙና ይወሰዳል ማለት ነው። ከተወሰደ በኋላ እዚህ ነው ቴስት የሚደረገው። ከዛ ውጪ ደግሞ ፋይናሊ ውሃው ከታሸገ በኋላ ወደ ምርት ከመግባቱ በፊትም እንደዛ ቼክ ይደረጋሉ ማለት ነው። ኖርማሊ በፊዚኮ ኬሚካል ላቦራቶሪ ቴስት የሚደረጉ ፓራሜትሮች አሉ። እሺ ለምሳሌ እንደነ ፒኤች፣ ተርቢዲቲ፣ ቲዲኤስ፣ አልካሊኒቲ፣ ሃርድነስ እና የመሳሰሉ ፓራሜትሮች ናቸው ቴስት የሚደረጉት። እነዚህንም መቼ ነው ቴስት የምናደርገው? ለምሳሌ በየሰዓቱ የሚሰሩ ቴስቶች አሉ፣ በየቀኑ የሚሰሩ አሉ። እነዛን ቴስት አድርገን ነው ፋይናሊ ውሃችን ወይም ውሃ ውስጥ ያሉ ኬሚካሎች በሚፈለጉት እንትን ተሟልቷል ሲባል ነው ወደ ምርት የሚወጣው ማለት ነው። አሁን ደግሞ ይህኛውን ክፍል ላሳየሽ። ይህኛው የውሃ ማጣሪያ ክፍል ነው። ዋናው ከሶርስ የሚመጣ ውሃ ተጣርተው ወደ ዋና የማምረቻ ክፍል የሚሄድበት ክፍል ነው ማለት ነው። ስለዚህ ሰላም ውሃ እዚህ ነው የሚጀመረው ማለት ነው። ሰላም ውሃ እዚህ ነው የሚጀመረው። ዋናው የውሃ ማጣሪያችን ይሄኛው ነው። የሚመጣው ውሃ ቀጥታ ወደ ሪዘርቫይሮች ይገባል። ሪዘርቫይሮች ከገባ በኋላ የፕሪትሪትመንት ወይም ዲስኢንፌክሽን ስራ እንሰራለን። ዲስኢንፌክሽን ነው። የተለያየ የክሎሪን እንጨምርበታለን። የክሎሪን ዶዝ እናደርጋለን። አውቶማቲክ ክሎሪን ዶዚንግ ሲስተም ይካሄዳል። ዶዝ ከተደረገ በኋላ ቀጥታ ወደዚህ ፕሮሰስ ይደረጋል ማለት ነው። በፓይፕ ምክንያት ይሄኛው ሳንድ ፊልተር ይባላል። ሳንድ ፊልተር ማለት ውሃ ውስጥ የሚኖሩ ኮሎይዳል ነገሮችን የምናስወግድበት የውሃ ማጣሪያ ባት ሲሆን የፊልትሬሽን ፕሮሰሱ ማለት ነው። ቀጥሎ ያለውም ተመሳሳይ ካፓሲቲው ትልቅ ስለሆነ ሁለት ነው የምንጠቀመው በአንዴ ማለት ነው። የላይናችን ያው 40 ለሙሉ አቅም እንዲሆነን ብለን ሁለት ሁለት ነው ይሄኛው። ቀጥሎ የሚሄደው ፕሮሰስ አክቲቬተር ካርበን ይባላል። አክቲቬተር ካርበን ደግሞ ውሃው ሁልል እንዲል የሚያደርግልን በተለይም ደግሞ የአብዞርቬሽን ፕሮሰስ ስለሚካሄድበት ውሃ ውስጥ ሊኖሩ በእርግጥ የአንደርግራውንድ ውተር ውስጥ ኦደር ቴስት እና የተለያዩ ነገሮች የሉትም፣ ግን ኢንኬስ ያው ሰርፌስ ላይ ከወጣ በኋላ ኮንታሚኔት እንኳ ቢሆን ሪሙቭ የሚያደርገው ሲሆን በተጨማሪ ደግሞ ከክሎሪን እንጨምራለን ብዬሻለሁ። ዲስኢንፌክሽን ፕሮሰስ ላይ ክሎሪኑንም አብዞርብ በማድረግ የሚወጣበት ነው ማለት ነው። እንግዲህ በፕሮሰስ ይሄኛው የመጀመሪያ ክሪቲካል ኮንትሮል ፖይንት የምንልበት የምንጀምርበት ነው፣ ወይም ደግሞ ፕሮሰሱ የከፍተኛ ቁጥጥር የሚደረግበት አንደኛው ፕሮሰስ ነው ማለት ነው። ከየት አካባቢ ነው ውሃችሁ የሚመጣው? ውሃችን እዚሁ ግቢ ውስጥ ናቸው። ፊት ለፊት አንድ ሶርስ አለን። ከዚህኛውም ግጥር ጥግ ላይ ሌላ ሁለት ሶርስ አለን። ተሻግሮ ደግሞ ትላልቅ ሶርሶች አሉ። ኢንስፔክሽን ፕሮሰስ ይሄኛው አውቶማቲክ ኢንስፔክሽን ነው። እነዚህ ካፖች እና የተለያዩ ቦትሉ ላይ ዲፌክቶች ካሉ በሰው ማየት አይቻልም፣ ያው ከፍተኛ ፍጥነት ስላለው ማለት ነው። ስለዚህ በማሽን ነው ማለት ነው የሚወጣው። እና ዲፌክት ካለ ወደዚህ ማጃኛው ባስኬት ይጥላል። ይሄኛው እንግዲህ አውቶሜትድ የሆነ የኢንስፔክሽን ፕሮሰስ የምናካሄድበት ነው ማለት ነው። እነሱ የእኛ ፕሮሰስ ከቦትሊንጉ ቀጥሎ ጨርሶ መጥተው እስከ መጨረሻ ተደርድሮ ወደ መኪና እስከሚጫን ድረስ በሰው አይነካም። ወደ ፓሌትም የሚደረደር በማሽን ነው፣ መኪና ላይ የሚጫነው በፎርክ ሊፍቶች ነው ማለት ነው። ስለዚህ ሙሉ ፕሮሰሱ በሰው የሚነካ ነገር የለውም። በመቀጠል 107,205,962.70 ተሾመ ጉዴ፣ በተሾመ ጉዴ የሰላም ውሃ ባለቤት
ያስፈራ ነበር ለዚህ ለሽልማት እኔ ስራውን መስራት እንጂ ሽልማት የሚልም እንትንም አልነበረኝም በመኖርና ባለመኖር መሃል ስጋት ውስጥ ነበር ግን ያው ሁሉን እግዚአብሔር አሳልፎን ሽልማቱን አግኝተናል ሽልማቱ ሲገኝ ቀን ከሌሊት ነው የምንሰራው ብቻዬን አይደለም የምሰራው ወንድሞች ያሉ ጠንካራ ማኔጅመንት አለን ወንድሞቼ ቀን ከሌሊት አብረው ነው ያሉት ማኔጅመንቱን ቀን ከሌሊት ነው የሚሰራው ሁሉም ፋብሪካውን እንደራሱ አይቶ ነው የሚሰራው ምናልባት አያታችሁ እንደሆነ ከጥበቃው ጀምሮ ውስጥ የሚሰሩ ሰራተኞች ደስተኛ ሆኖ ነው የሚሰሩት ይሄን ሽልማት ለማግኘት ይሄን ሽልማት ይሄንን ውጤት ለማስመዝገብ ሁሉም ከኔ በተሻለ ደክመው ነው ለፍተው ነው እና እንግዲህ ምናልባት የተጋነነ አይመስለኝም የሥራ ውጤት ነው ላለኝ የሥራ ውጤት ነው 110 ሚሊዮን ብር ነው አምናም ተሸላሚ ነን አምናም ልዩ ተሸላሚ እኛ ነበርን እንደው ብቻዬን ነበርኩ ዘንድሮ አራት ፋብሪካ እንደዚህ ይዘው ከኔ ጋር የተወዳደሩ አሉ ሰላም ውሃ ብቻውን እንግዲህ 110 ሚሊዮን ብር በላይ ከፍሏል እግዚአብሔር ይመስገን ለሀገሬ ከኔ የሚጠበቀውን ሰርቻለሁ ጀምሬያለሁ ብዬ ነው ማሰበው የሶሻል ሪስፖንሲቢሊቲ እንግዲህ በተለያዩ ነገሮች እየተወጣን ነው ለአካባቢው ትምህርት ቤት ሰርተናል ለአካባቢው የመጠጥ ውሃ ንጹህ የመጠጥ ውሃ እናቀርባለን በተጨማሪ መብራት ከዚህ ከኛ ከምንጠቀምበት መብራት ለአካባቢው ሰርተናል ተጨማሪ አረጋውያን የሚረዱበት የአረጋውያን መርጃ ማዕከልም አለን ሻሸመኔ ላይ በዛ መልኩም አረጋውያንንም እየረዳን እንገኛለን ማለት ነው በተለያየ ወቅት ደግሞ የኮሮና ቫይረስ አሁን ለምሳሌ ባለፈው ኮቪድ-19 በሚመጣበት ሲቹዌሽኖች ላይ ሳሙና በማቅረብ የዲተርጀንቶችን በማቅረብ የተለያየ ማህበራዊ ግዴታዎችን እየተወጣን እንገኛለን ማለት ነው። ለማከፋፈል ካነሳ ግን የቴት ነው የምትገኙት እንዴት ነው የምታከፋፍሉት የሚለውን እስኪ እናውራ። እንግዲህ የምናከፋፍለው ኤጀንቶች አሉ በየ ዞኑ በየሪጅኑ የተለያዩ ኤጀንቶች አሉ እነዚህ ኤጀንቶች ከዚህኛው መጋዘን አለ ሌላኛው መጋዘን በከተማዎች ለኤጀንቶች ቅርብ በሚሆን መልኩ የተዘጋጀው የዚህ በሻሸመኔ ከተማ አዋሳ ላይ እና አዳማ ላይ ትላልቅ መጋዘኖች አሉ ለደንበኞች ለመቅረብ የተዘጋጁ መጋዘኖች ማለት ነው እነሱ ለኤጀንቶች ያቀርባሉ በዛ ምክንያት ኤጀንቶች እየወጡ ለደንበኞቻችን ያቀርባሉ ማለት ነው እኛ የዳይሬክት ሴልስ የምንሰራው ሻሸመኔና አዋሳ ላይ ብቻ ነው ከዛ ውጭ ያለው ሙሉ ኢትዮጵያ ላይ የምናዳርሰው በእኛ ኤጀንቶች በኩል ነው ማለት ነው ደግሞ የድርጅቱ ወኪል በሆኑ በኩል ነው ማለት ነው ሰላም ሆይ በብዛት የት አካባቢ ነው የሚገኘው ትኩረታችሁ የት አካባቢ ነው እንግዲህ እስካሁን ባለው ሂደታችን ትልቁ ትኩረታችን ደቡብ ፓርት ላይ ነው የኦሮሚያና ደቡብ ክልል ላይ ማለት ነው አሁን የአዋሳ ክልል ላይም ዋናው ትኩረታችን ብለን የምንሰራው እነዚህ ሬጅኖች ላይ ነው በተጨማሪ ያው የሴልስ እስከ ሀረር እንሄዳለን አዲስ አበባ ድረስ አለን የአዳማ ድረስ አለን ሌሎችም ክልሎች ላይ ሙሉ ስርጭት አለን እናመሰግናለን በጣም ጥሩ ጊዜ ነው የነበረን እናመሰግናለን ስመጣችሁ ስለጎበኛችሁን በጣም እናመሰግናለን እሺ እናመሰግናለን ተመልካቾቻችን በዛሬ አዲስ ቢዝነስ ፕሮግራማችን ወደ ሻሸመኔ አምርተን የሰላም ውሃን አጠቃላይ ይዞታ ምን ይመስላል ምን ያህል ምርቶችን በቀን ያመርታል ምን ያህል ሰራተኞች አሉት እንደው በአጠቃላይ ሰላም ውሃ የት ይገኛል ምን ይመስላል የሚለውን ነበረ ቀደም ሲል ወደ እናንተ ያደረስነው ሳምንት በሌላ ፕሮግራም እንገናኛለን መልካም ጊዜ
በቢዝነስ መረጃችን ስለ አገር ውስጥ ቱሪዝም፣ ስለ ዳሽን ባንክና ስለ ንብ ኢንሹራንስ አፈጻጸምና ሌሎችንም መረጃዎች ያካተትንበት፣ በአዲስ ቢዝነስ ደግሞ ስለ ሰላም ውሃ የስራ እንቅስቃሴ ያሳየንበት የዛሬው ኢትዮ ቢዝነስ የተከታተላችሁትን ይመስል ነበር። አብራችሁ የቆየሁት ሰብሎን የልቃል ነኝ። ሳምንት በሌላ ፕሮግራም በሌላ ሐሳብ እንገናኛለን። መልካም ሳምንት።